አብዛኞቻችሁ አፕወርክን ታውቃላችሁ፣ ነገር ግን አፕወርክ ላይ ገንዘብ እየሰራችሁ አይደለም። ዛሬ በዚህ ቪዲዮ ከመጀመሪያው እስከ መጨረሻው አፕወርክ ላይ ገንዘብ ለመስራት የሚጠቅሙ ነገሮችና ምንድነው እስከዛሬ አፕወርክ ላይ ገንዘብ እንዳንሰራ አደረገን ነገር የሚሉትን በግልጽ ለማስረዳት ሞክራለሁ። ስለዚህ ይህ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። አፕወርክ ለምን ለኢትዮጵያውያን ተመራጭ ሆነ? አንደኛው ፔመንት ሜተድ። አፕወርክ ላይ የሰራነውን ገንዘብ ቀጥታ ወደ ኢትዮጵያ ሎካል ባንክ ማስላክ እንችላለን። ማለትም ኢትዮጵያ ውስጥ ባለ ወደ ማንኛውም ባንክ ማስላክ እንችላለን። ወደ ኢትዮጵያ ንግድ ባንክ ሊሆን ይችላል፣ ወደ ማንኛውም ኢትዮጵያን ባንክ ማስላክ እንችላለን ማለት ነው። ይሄ አንዱ እኔ አፕወርክ የተሻለ ነው ብዬ ማስበው ነው። ሁለተኛው ደግሞ የግጭት አፈታታቸው። አፕወርክ ላይ በጣም የተሻለ የግጭት አፈታታ ናቸው። ይህም በክላይንትና በፍሪላንሰር መካከል ግጭት ሲፈጠር ሁለቱንም በማይጎዳ ሁኔታ ፍትሃዊ የሆነ ነገር ነው አፕወርክ ላይ ምላሽ ብሰጡን። ስለዚህ አፕወርክ በጣም ለኢትዮጵያውያን ተመራጭ ነው። እነዚህ በሁለቱ ነገሮች ሌሎች ነገሮችን ማይቁ ግን እኔ ተመራጭ ነው ብለው በእነዚህ በሁለቱ ነገሮች ነው ማለት ነው። የመጀመሪያው አፕወርክ ላይ ማድረግ ካለበት ነገሮች መካከል አንዱ choose the right skill። ትክክለኛውን ስኪል አኳየር ለማድረግ ሞክሩ። ዝም ብላችሁ በዘፈቀደ አፕወርክ ላይ ይንችላለሁ እንዳትሉ። ትክክለኛውን እናንተ የምትችሉትና ክላይንቶች በብዛት የሚፈልጉትን ነገርና ብዙ ፍሪላንሰሮች ላይ ማያደርጉትን ነገር ለመስራት ሞክሩ። አፕወርክ አሁን ላይ በጣም ከ18 ሚሊዮን በላይ ፍሪላንሰሮች ናቸው ያሉት አፕወርክ ላይ። ስለዚህ በጣም ኮምፒቲሽን ይበዛል። ይሄን ያውባችሁ እንድትገቡ ፈልጋለሁ። ዝም ብላችሁ ሰው አፕወርክ ላይ ገንዘብ ይሰራል ስላለ ብቻ እንዳትገቡ። ኮምፒቲሽን አለ በጣም አፕወርክ ላይ። ስለዚህ ይሄን አውቃችሁ ግቡ እና ትክክለኛው ስኪል አኳየር አድርጉ። ምንድነው ተፈላጊው? ምን ብሰራ የተሻለ ነው? እኔ ምን መስራት እችላለሁ የሚለው በግልጽ አስቀምጡ። ይሄንን የምትችሉትን ነገር በስነ ስርዓት ግልጽ ለማድረግና የምትችሉትን ነገርና ተፈላጊ የሆነ ነገር አፕወርክ ላይ ለመስራት ሞክሩ። ዝም ብላችሁ ያገኛችሁትን ነገር ለመስራት እንዳትሞክሩ። ሁለተኛው ደግሞ ኮምፕሊት ዮር ፕሮፋይል። አፕወርክ ላይ አብዛኛው ሰው ገና አካውንቱን ከፍቶ ሳይጨርስ ወዲያውኑ አፕሩቭ እንደተደረገ ስራ አፕላይ ወደ ማድረግ የሚሄደው ይህ የተሳሳተ ነገር ነው። መጀመሪያ ፕሮፋይላችሁን መጨረስ አለባችሁ። አስተካክላችሁ ስኪላችሁን አስገብታችሁ፣ ፎቶችሁን አስገብታችሁ፣ ዲስክሪፕሽን አስገብታችሁ ፖርትፎሊዮ ማስገባት አለባችሁ። አለበለዚያ ፕሮፖዛል ብታስገቡ ተቀባይነት የለውም። ዝም ብላችሁ ኮኔክታችሁን ነው የምትጨርሱት። አፕወርክ ላይ ገና እንደተመዘገባችሁ ሰጣችሁን ወደ 50 ነው አካባቢ ኮኔክት ሰጣችሁ። እሱን ዝም ብላችሁ ማባከን ነው ማለት ነው፣ በስነ ስርዓት ሳትጠቀሙ። ስለዚህ ገና እንደ ከፈታችሁ አካውንት አፕሩቭ ስትደረጉ ፕሮፋይላችሁን አጠናቁ። እነዚህ ነገሮችን በቅደም ተከተል እንመልከት። ፕሮፋይላችሁን ላይ መጀመሪያ ማድረግ ያለባችሁ ነገር ፎቶ ነው። ፎቶአችሁን በሚገባ ለማስገባት ሞክሩ። ጥርት ያለና ግልጽ የሆነ ፎቶ አስገቡ። ፎቶ ቤት ሄዳችሁ ተነሳችሁ ኤዲት አስደረጋችሁ እሱን ብታስገቡ የተሻለ ነው። ምክንያቱም እነሱ የተሻለ ካሜራ አላቸው፣ ኤዲትም አሪፍ ናቸው። ስለዚህ እዛ ሄዳችሁ ተነስታችሁ ጉርድ ፎቶ ብታስገቡ የተሻለ ነው። ሁለተኛው ደግሞ ስኪላችሁን በስነ ስርዓት አስቀምጡ። አፕወርክ ላይ የምትችሉትን ነገር ግራፊክ ዲዛይነር ከሆናችሁ እሱን አስቀምጡ። ቪዲዮ ኤዲተር ከሆናችሁ እሱን በሚገባ ለማስገባት ሞክሩ። ሌላኛው ደግሞ ዲስክሪፕሽን ነው። ዲስክሪፕሽን ስትጽፉ ማድረግ ያለባችሁ ነገር ስኪላችሁን፣ ልምዳችሁን እናም የክላይንቱ ችግር መፍታት ትችላላችሁ ወይም አችሉም የሚሉ ነገሮችን ለማስገባት ሞክሩ። ይህን ስላችሁ ክላይንቱ እናንተን በከተብ ምን ማግኘት ይችላል የሚለውን ነገር ለማስቀመጥ ሞክሩ። ክላይንቱ እናንተ ከቀጠረ በኋላ ማግኘውን ጠቀሜታ እና ምን አይነት ምላሽ እንደምትሰጡት በስነ ስርዓት ለማስገባት ሞክሩ። እሱን የግድ ራሳችሁ መጻፍ አይጠበቅባችሁ። ራሳችሁ መጻፍ ከቻላችሁ ብትጽፉ የተሻለ ነው። በእንግሊዝኛ ነው ግን መጻፍ ያለባችሁ።
ካልቻለ ሰው ግን ቻት ጂፒቲ መጠቀም ትችላላችሁ። ቻት ጂፒቲ ኢትዮጵያ ላይ አሁን ላይ ስለምሰራ እሱን ብትጠቀሙ የተሻለ ነው እላለሁ። እሱ ላይ ትንሽ እንግሊዝኛ ላይ ጎበዝ ከሆናችሁ እሱ የጻፈላችሁን አይታችሁ ቻት ጂፒቲ አጽፋችሁ እሱ የጻፈላችሁን አይታችሁ እሱን ኤዲት አድርጋችሁ የተሻለ ለማድረግ ሞክሩና እሱን አፕላይ አድርጉ። ያን ከጨረሳችሁ በኋላ ደግሞ ማድረግ ያለባችሁ ነገር ፖርትፎሊዮ ነው። ፖርትፎሊያችሁን አስገቡ። ከዚህ በፊት የሰራችሁ ነገር ማለት ነው አስገቡ። እዛ ፖርትፎሊዮ ማስገቢያ ቦታ አለ፣ እዛ ላይ አስገቡ። እሱን ከዚህ በፊት የሰራችሁ ስራ ከሌለ አሁን ለምሳሌ ሎጎ ዲዛይነር ከሆናችሁ ሎጎ ከዚህ በፊት ሰርታችሁ ማታወቅ ከሆነ ዝም ብላችሁ ወይ ለራሳችሁ ሊሆን ይችላል ወይም ለሌላ ሰው ሎጎ ስሩና እሱን አስገቡ። ምክንያቱም ክላይንቶች መቀጥሯችሁ ከዚህ በፊት ምን አይነት ስራ ሰርተዋል፣ እኛ ይህንን ስራ በሰጣቸው በምን አይነት ሁኔታ ሊሰሩ ይችላሉ፣ ወይ ዝም ብለው ብቃት የላቸውም ወይም አላቸው የሚለው ነው አይሁት እና ኤክስፒሪየንሳቸው ዝም ብሎ ነው ወይስ በሚገባ አሪፍ ስራዎችን ሰርተዋል የሚለው ነገር ስለማያዩ እሱን በስርዓት አስገቡ። እና በአፕወርክ ላይ ፉል ኮርስ ከፈለጋችሁ ኮሜንት ላይ ጻፉልኝ፣ ፉል ኮርስ እሰራለሁ። እነዚህ ነገሮችን ካጠናቀቃችሁ በኋላ ነው ፕሮፖዛል ወደ ማስገባት የምትሄዱት። ፕሮፖዛል ስታስገቡ ማድረግ ያለባችሁ ነገሮች አሉ። ከዛ መካከል አንዱ ክላይንቱ ፔመንት ቬሪፋይ ነው ወይስ አይደለም የሚለው ነው። ክላይንቱ ፔመንት ቬሪፋይ ያልሆነ ከሆነ የመክፈል እድሉ ጠባብ ነው። ምክንያቱም እሱ እዛ ላይ ገንዘብ ኮኔክት አላደረገም ካርዱ ማለት ነው ከአፕወርክ ጋር። ስለዚህ ያን ቼክ አድርጋችሁ ነው አፕላይ እንድታደርጉት። አፕላይ ስታደርጉ ደግሞ መጀመሪያ ክላይንቱ የጻፈላችሁን ዲስክሪፕሽን አንብቡ። እሱ መግለጫ ይጽፍላችኋል። በዚህ መልኩ ነው ይህን ነገር ነው የምፈልገው ምናምን ብሎ ያንን በሚገባ አንብቡ። በእንግሊዝኛ የተጻፈው እሱን ወደ አማርኛ ትራንስሌት ጉግል ትራንስሌተር ተጠቅማችሁ ትራንስሌት አድርጋችሁ አንብባችሁ አፕላይ ማድረግ ትችላላችሁ። ያን ግን በሚገባ ለማንበብ ሞክሩ። ምክንያቱም ክላይንቶች ያን ነገር እንዳላነበባችሁ እና እንዳነበባችሁ ማውቁበት መንገድ አለ። አንዳንድ ክላይንቶች እዛ ላይ የምትወዱትን ነገር ጻፉ ይላሉ። የምትወዱትን እንስሳ ነው ይችላል፣ የፈለጉትን ነገር ጻፉ ይላሉ። ፕሮፖዛል ስታስገቡ ማለት ነው ከቨር ሌተራችሁ ስትጽፉ። ስለዚህ ዲስክሪፕሽኑን በሚገባ ለማንበብ ሞክሩ። እናም እናንተ ስለ ስራው እንድትረዱ ያደርጋል። ክላይንቱ ያስቀመጠላችሁን ነገርም እንድታውቁ ያደርጋል። ይህንን ሲሪየስ ሊውሰዱት። ክላይንቶች ይሸውዳችኋል፣ ተጠንቀቁ። ዝም ብላችሁ ኮኔክታችሁ እንዳትጨርሱ። ስለዚህ ያስቀመጡላችሁን ዲስክሪፕሽን በሚገባ አንብቡ። ሌላኛው ደግሞ ፕራይስ ነው። ፕራይስ እናንተ ጀማሪ ስለሆናችሁ ቀነስ ብታደርጉ አሪፍ ነው። ይህንንም ስታደርጉ የእናንተን ብቃት በማያወርድ ሁኔታ ነው ማለት ነው ስታደርጉ። ዝም ብላችሁ ስራውን ለማግኘት ብላችሁ በጣም አትቀንሱ። ቀንሱ፣ ምክንያታዊ ለመሆን ሞክሩ። ይህን ስታደርጉ ክላይንቱ ለእናንተ የሚሰጠውን ግምት ከፍ ያደርጋል። በጣም ከቀነሳችሁ ክላይንቱ ለእናንተ የሚሰጠው ግምትም በጣም ዝቅ ያለ ነው ማለት ነው። ስለዚህ ጀማሪ ስለሆናችሁ ፕራይሳችሁ ቀንሳችሁ ለማስቀመጥ ሞክሩ። ይህም የሚጠቅማችሁ ከዚህ በኋላ ሌላ ስራዎችን እንድታገኙ ነው ማለት ነው። ይህን ስታደርጉ ከዚህ በፊት የሰራችሁን ስራ የእናንተ ጆብ ሰክሰስ ምናምን ባል ነገሮች ስላሉ እሱን ያሳድጉላችኋል። እናም ከዚህ በፊት ከክላይንት ጋር ሰርታችኋል ወይስ አልሰራችም ሙሉ ነገሮችን እዛ ላይ ሌላ ክላይንት ልትቀጠሩ ስትሉ ላዩ ስለምችሉ ይጠቅማችኋል ማለት ነው። ስለዚህ የመጀመሪያ ስራችሁን ለማግኘት ፕራይሳችሁን ወረድ ብታረጉ የተሻለ ነው እላለሁ። እንዳነገርኳችሁ ምክንያታዊ በመሆን ለመቀነስ ሞክሩ። አፕላይ ስታደርጉ ትንሽ ቀነስ አድርጉና አፕላይ አድርጉ። የመጨረሻው ከቨር ሌተር ነው። ከቨር ሌተር እንግዲህ እንደምታወቀው አፕወርክ ላይ ስራን ለማግኘት ክላይንቱን የምናሳምንበት ዋናው መንገዳችን ይሄ ነው። እዚህ ላይ
ማድረግ ያለባችሁ ነገሮች አሉ። ከዛም መካከል ዲስክሪፕሽን ላይ ያነበባችሁትን ነገር ለማስቀመጥ ሞክሩ። እዛ ላይ ለምሳሌ የምትወዱትን ነገር ጻፉ ካሉ ያን ነገር መጻፍ፣ ስኪላችሁን ለምን ያክል ጊዜ በዛ ስኪል ላይ እንደቆያችሁ ኤክስፒሪየንሳችሁን አስቀምጡ። የስንት ዓመት ኤክስፒሪየንስ አላችሁ ካሉ እሱን አስቀምጡ። እናም እዛ ላይ ደግሞ ከቨር ሌተራችሁ ላይ ጥያቄ ለማስገባት ሞክሩ። አሁን ለምሳሌ ሎጎ ዲዛይነር እንፈልጋለን ምናምን ብለው ፖስት ካደረጉ በኋላ እዛ ላይ ምን አይነት ቀለም እንደምትጠቀሙ ካልጻፉ ዲስክሪፕሽን ላይ እናንተ እዛ ከቨር ሌተር ላይ ምን አይነት ከለር ነው የምትፈልጉት ግን ምናምን ብላችሁ ጠይቁ። ያም ለምን ይጠቅማችኋል? ያን ጥያቄ ሲመልሱላችሁ ማለት ነው እነሱ ጋር መገናኘት ትችላላችሁ ማለት ነው። የእነሱን ለእነሱ መልሳችሁ ሜሴጅ መጻፍ ትችላላችሁ። በዛ መካከል እናንተ እነሱን ላሳምን የሚችል ሜሴጅ በመጻፍ እናንተን እንድትቀጥሩ ማድረግ ትችላላችሁ ማለት ነው። እናም ይሄንንም ቻትጂፒቲ ማጻፍ ትችላላችሁ። ቻትጂፒቲን አጽፉ። ይሄን ፉል ኮርስ እንድሰራላችሁ ከፈለጋችሁ ቅድምም ነግራችኋለሁ። ኮሜንት ላይ ጻፉልኝ። አመሰግናለሁ።